ሰላም እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ስለ ጎልድ፣ ፕላቲነም እና ታንታለም እናያለን። እነዚህ ፔሪዮዲክ ቴብል ላይ እዚህ አካባቢ ይገኛሉ። 79 አቶሚክ ነምበሩ ጎልድ፣ ፕላቲነም 78 እና 73 ታንታለም። እነዚህ ዲ ብሎክ ወይም ትራንዚሽናል ሜታልስ ይባላሉ። እስቲ ፕሮፐርቲያቸውና ጥቅማቸውን የሚገኙበትን ኦር እኔ እነዚህ ሶስቱ ሜታሎች ጎልድ፣ ፕላተም እና ታንታለም ፍሪሊ ኔቸር ይገኛሉ። በውህድ ፎርምም ብቻቸውንም ይገኛሉ። ጎልድ የተለየ ጸባይ አለው። ጎልድ ኢዝ ሬዚስተንት ቱ አታክ ባይ ኤር ኤንድ ኢነርት ቱ አታክ ባይ አሲድ። ይህ ማለት ከአየር ጋር ምንም ሪያክሽን አያካሄድም፣ ሪያክት አያደርግም፣ ከአሲድ ጋርም እንደዚሁ። ለዚሁ ነው ፍሪሊ የሚገኘው። አሁን ከዚህ በፊት ያየናቸው ኤሌመንቶች ፍሪሊ የማይገኙት በቀላሉ ሪአክቲቭ ስለሆነ ሪአክሽናቸው በጣም ፈጣንና ፋስት ሪአክቲቭ ስለሆኑ ነው። ፕላቲነም ኤክስትሪምሊ ሬር ሜታል ነው። በጣም ብዙ ጊዜ ሬር ነው ማለት በጣም ትንሽ ነው፣ እንደ ሌሎቹ በብዛት አይገኝም። ሶ ፕላቲነም ኢዝ ኤክስትሪምሊ ሬር ሜታል። ታንታለም ኢዝ ሞስት ኢነርት ሜታል ነው። አሁን ጎልድ፣ ፕላቲነም አን ሪአክቲቭ ናቸው ብለናል። ከነሱ በተሻለ ሪአክቲቪቱ በጣም ዲሚኒሽድ ነው። የዚህ በጣም የወረደ ሪአክቲቪቲ ነው ያለው። ኦልሞስት ከምንም ጋር ውህደት አይፈጥርም ወይም ሪአክሽን አይፈጥርም ማለት ይቻላል። ለዚህም ሪአክቲቪታቸው በጣም ዝቅተኛ ስለሆነ ከኤንቫይሮንመንቱ ጋር ምንም ሪአክሽን ከአየር ጋር፣ ከአሲድ ጋር፣ ከሌላ ኬሚካሎች ጋር በቀላሉ ውህደት ስለማይፈጥሩ ፍሪሊ ኔቸር ይገኛሉ ማለት ነው። ታንታለም በፍጹም ሪአክሽን አይፈጥርም። ኢነርት ነው ማለት እዚህ ጋር ኢነርት ነው ማለት ዳዝ ኖት ሪያክት ዊዝ አዘር ኬሚካልስ፣ ከማንኛውም ኬሚካል ጋር ሪያክሽን አይፈጥሩም ማለት ነው። ጎልድ ሜታል ፍሪሊ ኔቸር ይገኛል። ብዙ ጊዜም ደግሞ ኤሌክትረም ከሚባል አሎይ ውስጥ ወይም ጎልድ ሲልቨር ቅይጥ ውስጥ ይገኛል። ጎልድ ሲልቨር ቅይጥ ማለት የጎልድ እና የሲልቨር ውህድ ማለት ነው። ይሄ በጣም የሚታወቅ አሎይን ወይም ቅይጥ ነው ማለት ነው። ጎልድ ከዚህ ከኤሌክትረም በተጨማሪ ካላቨራይት የሚባል ኦር ውስጥም እናገኘዋለን ወርቅን። ፕላቲነምን ስፔሪላይት ከሚባል ቅይጥ ውስጥ እናገኛለን። ታንታለምን ታንታላይት ከሚባል ኦር አይሶሌት ወይም ኤክስትራክት አድርጎ ማውጣት ይቻላል። እነዚህ አሁን ያልናቸው ጎልድ፣ ፕላቲነም እና ታንታለም የሚገኙባቸው ማዕድናት ናቸው። እነዚህ ሜታሎች ጎልድ፣ ፕላቲነም እና ታንታለም ለተለያየ አገልግሎት ለጌጣጌጥነት ይውላሉ። ለምሳሌ የትልቁ ጎልድ ሳምፕል ነው፣ የጎልድ ሳምፕል ነው። ይሄ ለቀለበት ይሆናል፣ ለጆሮ ጉትቻ፣ ለጆሮ ጌጥ ይሆናል፣ የእጅ ጌጥ ወይም አምባር ብራስሌት የምንለው ለዚህና ለተለያዩ አገልግሎቶች ይውላሉ። ፕላቲነም ካታሊስት ሆኖ ያገለግላል። ካታሊስት የምንላቸው የአንድን ኬሚካል ሪያክሽን ለማፍጠን የምንጠቀምባቸው ኬሚካሎች ናቸው። ሪያክሽኑ ፋስተር እንዲሆን፣ ቶሎ ሪያክሽን እንዲጨርስ፣ ወይ የምንሰራው ስራ ውጤቱ ትልቅ እንዲሆን፣ ይልዱ ወይም ፕሮዳክቱ ብዙ እንዲሆን እና የፈለግነውን ሪያክሽን በፈለግነው ጊዜ ቶሎ እንድንጨርስ የሚረዱን ኬሚካሎች ካታሊስት እንላለን። ለዚህ ፕላቲነምም ለሃይድሮጂኔሽን ሪያክሽን ካታሊስት ይሆናል። ካታሊስት ማለት ሪያክሽኑን ፋሲሊቴት ማድረግ የሚችሉ ኬሚካሎች ወይም ቶሎ ኬሚካል ሪያክሽን እንዲያልቅልን የምንጠቀማቸው ማቴሪያሎች ካታሊስት እንላለን። ለዛ አገልግሎት ፕላቲነምን እንጠቀማለን። ታንታለም እንደ ካፓስተር ሆኖ ያገለግላል። ካፓስተር ማለት እንደ ባትሪ ማለት ነው። አሁን ባትሪን ቻርጅ አድርገን ለተወሰነ ጊዜ እናቆየውና መልሰን እንጠቀማለን አይደል? ወይም ሌላ ፓወር ባንክ አሁን ብኖረን መጀመሪያ ቻርጅ እናደርገዋለን። ፓወሩን ኃይልን አጠራቅሞ ይዝና ሌላ ጊዜ ስንፈልገው የፈለግነውን ነገር ቻርጅ ማድረግ እንችላለን። እንደሱ ማለት ነው ካፓስተር። ካፓስተርስ ወይም አቃቤ ኤሌክትሪክ ናቸው። ኤሌክትሪሲቲን ስቶር አድርጎ የሚያቆዩ ናቸው። ስለዚህ ታንታለም ለዚህ አገልግሎት ይውላል፣ እንደ ካፓስተር ነው ይውላል። ሌላው የታንታለም አገልግሎት ላቦራቶሪ ኢኩፕመንቶችን ለማዘጋጀት ማለት ነው፣ ወይም
ከታንታለም አሎይ የላቦራቶሪ ኢኩፕመንቶች ይዘጋጃሉ። ለምሳሌ ቢከርስ ኬሚካሎችን ለማቀላቀል እንጠቀምበት፣ ስሊ ሜጀሪንግ ሲሊንደር የፈለግነውን ፈሳሽ ነገር የምንመዝንበት፣ ክሪውሲብልስ ሶሊድ ወይም ጠጣር የሆኑ ነገሮችን የምንፈጭበት፣ ሌላ ቴስት ዩብ ሆልደር ትንሽ ቴስት ዩቦችን የምንይዝበት፣ ቶንግስ ስፓቹላ እዚህ ጋር የሚታዩቸው የተለያዩ አይረን ስታንድ የዚህ ጋር ማይክሮስኮፕ የተለያዩ እዚህ ላይ የሚታዩቸው ኢኩፕመንቶችን ከታንታለም አሎይ እና ከፕላቲነም ማዘጋጀት ይቻላል። እነዚህም ከፕላቲነም እና ከታንታለም ይዘጋጃሉ ማለት ነው። ስለዚህ እነዚህ ሜታሎች በጣም ፕሪሸስ ናቸው፣ በጣም ውድ ናቸው። ፍሪሊ ይገኛሉ እንዳየነው፣ በኦር በኮምፓውንድ ፎርም ይገኛሉ። በቀላሉ ከኦራቸው ኤክስትራክት ማድረግ እንችላለን። ለዚህ ፕላቲነም እና ታንታለም ጎልድን ጨምሮ ለተለያየ አገልግሎት የሚውሉ ሜታሎች ናቸው።